head-to-head. And the head-to-head means everything tonight for Real Madrid and Barcelona because ጨዋታው ኤል ክላሲኮ ነው። ተጋጣሚዎቹ ደግሞ ባርሴሎና እና ሪያል ማድሪድ። ትንቅንቁ የ22 ኳክብቶች ብቻ አይደለም። ፍልሚያው ከእግር ኳስ ስፖርት ጨዋታው ጥይቱን በላይ ነው። ከካታሎኒያ እስከ ማድሪድ የዘለቀው የባላንጣነት ስሜት ድንበር ተሻግሮ ያለም እግር ኳስ አፍቃሪያን ጓዳ ከደረሰም ዘመናት ተቆጥረዋል። ኤል ክላሲኮ የደርቢዎቹ ሁሉ አባት የእግር ኳስ ስፖርት ጨዋታ ትርጉምን ከክሬላ ማልፋትም በላይ የማሸነፍና መሸነፍ ግዴታዎችን መሰረት አድርጎ ንጻነት ናፋቂዎቹን ከጨቋኞቹ ያፋጠጠ በየዘመኑ ብቅ የሚሉ በድንቅ ችሎታቸው አንቱታን ያተረፉ ያለም እግር ኳስ ፈርጦችን እርስ በርስ ያፋለመ ከማህበራዊ ፖለቲካዊና ሃይማኖታዊ ታሪካዊ ቁርሾች ጋር የተሳሰረ ታላቅ የእግር ኳስ መድረክ ነው ኤል ክላሲኮ። ትሪቡን ትዝታም በዛሬ መሰናዶ ቅዳሜው 12 ሰዓት ከሩብ ሃያላኑ ጦርነት ጋር በተያያዘ ኤል ክላሲኮን ይዘክራል። ባርሴሎና ከሪያል ማድሪድ ኤል ክላሲኮ በትሪቡን ትዝታ። በማይዘነጉ ፈጽሞ ሊረሱ በማይችሉ ልብ አንጠልጣይ ታሪኮች የዳበረው የኤል ክላሲኮ መጽሐፍ ሲገለጥ የሁለቱ ባላንጣዎች ዘመን ያልሻረው ታሪካዊ ትንቅንቅን ይታዘባሉ። 80 ዓመታትን ወደ ኋላ እንመለስ። ጊዜው 1936 ነው። አምባገነኑ ጀነራል ፍራንኮ በኃይል በትረስልጣኑን በተረከበ ማግስት ካታሎኒያኑን ያስቆጣ ተግባር በማናለብኝነት ፈጸመ። ያኔ የካታሎኒያ ግዛት ነጻ አውጪ ግንባር ታላቅ ፖለቲከኛና የባርሴሎና ክለብ እግር ኳስ ፕሬዝዳንት የነበሩት ጆሴፍ ሱኒዮልን ጀነራል ፍራንኮ ገደለ። ካታሎኒያም በአመፅ ተቀጣጠለች። የጀነራል ፍራንኮ አምባገነናዊ ስርዓትን ለመታገል የቆረጡ የካታሎኒያ ግዛት ነዋሪዎች እግር ኳስን ለነጻነት ጥያቄዎቻቸው ዋናው መሳሪያቸው አደረጉ። ባርሴሎና የተሰኘው ክለብን የማንነታቸው መገለጫ የኩራት ምንጫቸው አድርገው ጀነራል ፍራንኮና ጀሌዎቹን በኳስ ሜዳ ተአምራቸው ያበሽቁም ጀመር። 1930ዎቹ መጨረሻ ማድሪድ የስፔን አንድነት ምስል ነጸብራቅ፣ ባርሴሎና የካታሎኒያ ግዛት ኩራት የነጻነት ጥያቄ ተምሳሌት። የዋና ከተማዋ ክለብ ማድሪድ የጊዜው ያፈራይንካ የጀነራል ፍራንኮ ልዩ ድጋፍ ካታሎኒያኑን አበገነ። እናም በሚኮሩበት የትውልድ መንደራቸው ስመገናና ክለብ ባርሴሎና ካታሎኒያን በደላቸውን ሊረሱ ቆረጡ። የእግር ኳስ ሜዳውንም ከጨዋታ በላይ ብዙ ታሪኮችን የሚያሸንፉበት ነጻነታቸውን የሚያውጁበት መድረክ አደረጉ። ባርሴሎና አመፅ የወለደው ክለብ የኤል ክላሲኮ ማድሪድ ባርሴሎና ደርቢ ታሪካዊ ቁርሾ ጅማሮ። ኤል ክላሲኮ ባርሴሎና ቨርሰስ ሪያል ማድሪድ 1943 ኮፓ ዴላሬ ግማሽ ፍጻሜ። ባርሴሎና ከሪያል ማድሪድ በመጀመሪያው ዙር በካምፕ ኑ እየተጫወቱ ነው። ባርሴሎና በቀላሉ ባላንጣውን 3-0 አሸነፈ። የመልሱ ጨዋታ በበርናባው ይካሄዳል። ጀነራል ፍራንኮ ከበርናባው ጨዋታ በፊት አንድ መልእክት ለባርሴሎና ተጫዋቾች ላከ። እናንተ የባርሴሎና ተጫዋቾች፣ የማትረቡ የካታሎኒያ ጥርቅሞች፣ ወደዚህ ማድሪድ መጣችሁ ከታላቁ ማድሪድ ኳስ ልትጫወቱ። ይገርማል። ይሄ ድል በመንግስት ልዩ ምህረት ያገኛችሁት ነው። እናም ስለማሸነፍ አታስቡ። ከበርናቢዮ በሰላም ለመውጣት ጸልዩ። ለነፍሳችሁ ስትሉ ሞቁበት። ራይል ለሹ የጀነራል ፍራንኮ ማስጠንቀቂያ ለባርሴሎና ተጫዋቾች ደረሰ። የመልሱ ጨዋታ ተጀመረ። ጀነራል ፍራንኮ በበርናባው ታድሟል። በፍርሃት ረደው ወደ ሜዳ የገቡት የባርሴሎና ተጫዋቾች 11 ጎሎችን አስተናገዱ። ማድሪድ ወደ ፍጻሜ ያመራ። ካታሎኒያን መቼም ቢሆን ስለ ኤል ክላሲኮ ሲያስቡ የማይረሱት የጀነራል ፍራንኮ በደል። የስፔን እግር ኳስ ተንታኙ ሲርሎ ያንን ታሪክ ማድሪዲያኑ እንኳን ሲያስቡት አያስደስታቸውም ይላል። እንደ ሲርሎ ገለጻ በጀነራል ፍራንኮ ልዩ ማስጠንቀቂያ በድን ሆነው ሜዳ የገቡት የባርሴሎና ተጫዋቾች ላይ 11 ጎል፣ ያውም በኤል ክላሲኮ። ያኔ ሎስ ብላንኮስ የወሰዱት የበላይነት እኛን አይወክልም ይላሉ ታማኝ የነጩ ቤት የማድሪድ አቀንቃኞች። There's arguably the world's greatest player at this moment in time. የሁለቱ ባላንጣዎች ሰጣ ገባ ቀጥሏል። 1950ዎቹ ማድሪድና ባርሴሎና አልፍሬዶ ዴ ስቴፋኖ በተባለ ኮከብ ተፋጠዋል። የኔ ነው ትግሉን ቀጥሏል። ለሁለቱም ፈርሞ ግራ የተጋባው ዴ ስቴፋኖ ከበርካታው ዝግብ በኋላ ማድሪድን መረጠ። ዴ ስቴፋኖ በበርናባው ደመቀ። ማድሪድም በኮከቡ እየተመራ ከሀገር ቤት እስከ አውሮፓ በድል አሸበረቀ። የካታሎኒያ ፀሐይ የጠለቀች
በነበረበት ጊዜ 1970ዎቹ አጋማሽ በካታሎኒያ የተለቀቀችው ፀሐይ በዛው አልቀረችም። በጊዜው ባርሴሎና ከጀነራል ፍራንኮ ህልፈት ጋር አብሮ ተነሳ። አምባገነኑ የማድሪድ ደጋፊ ጀነራል ፍራንኮ 1975 ከዚህ ዓለም በሞት ሲለይ ባርሴሎናን ሰራራ። የኤል ክላሲኮ ትኩሳትም ተጋጋለ። ዮሃን ክራይፍ የካታሎኒያ ኩራት ከተጫዋችነት እስከ አሰልጣኝነት በካምፕኑ ነገሰ። የቶታል ፉትቦል አቀንቃኙ ሆላንዳዊ ዛሬም ድረስ ውለታው ሳይዘነጋ በባርሴሎና ቤት በተጽዕኖ ቀጥሏል። ክራይፍ ባርሴሎና ታሪካዊ ባላንጣው ማድሪድን ለመፎካከር በየጊዜው በገነባቸው ዘመን ተሻጋሪ ታላላቅ ቡድኖች የተጽዕኖ እጁን አሳረፈ። ባርሴሎና በተለይ ማድሪድን ለማንበርከክ አልሞ ከሪያ ካርድ እስከ ጋርዲዮላ በላሜሲያቱ ፊቶቹ ዓለምን በድንቃ ጨዋታው ሲያስገርም፣ የዮሃን ክራይፍ ከመጋረጃው በስተጀርባ ያለ ከፍተኛ አስተዋጽኦን እንደ ኤልሙንዶ አይነት አቀንቃኝ የባርሴሎና ጋዜጦች ምስክርነታቸውን ይሰጣሉ። ሁለቱም አይዋደዱም፣ ተዋደውም አያውቁም። አንዳቸው ባንዳቸው ውድቀትም ይደሰታሉ። የማያባራ ድንቅ ፉክክራቸው የስፔን እግር ኳስን እንዳሳደገ በርካቶች ይናገራሉ። የላሊጋው ኩራቶችም ናቸው። ታሪክን ካማረው ጥይት የደረቡ ስመገናና ኮከቦች ለማስፈረም የሚራኮቱ ተጫዋቾችን በመነጣጠቅ የሚበሻሸቁም ናቸው። የኃይል ሚዛኑን ለመቆጣጠር የማይፈነቅሉትም ድንጋይ የለ። ወደ ካምፕ ኑ አሊያም በርናቤው አቅንተው ካልተጫወቱ፣ በኤል ክላሲኮ ደርቢ ካልተፈተኑ ራስን እንደ ምርጥ ፉትቦለር መቁጠር ቀልድ ነው። በቃ በማድሪድና ባርሴሎና መለያ መታየት የእግር ኳስ ስፖርት የመጨረሻው ስኬት ጫፍ። በእግር ኳስ ችሎታቸው ድንቅ የተባሉ በየዘመኑ የዓለም እግር ኳስ መድረክን የተቆጣጠሩ ፈርጦችም በሁለቱ ባላንጣዎች መለያ ታይተዋል፣ አሁንም እየታዩ ይገኛሉ። ከዴ ስቴፋኖ እስከ ዮሃን ክራይፍ፣ ከፑሽካሽ እስከ ማራዶና፣ ሮማሪዮ፣ ስቶችኮቭ፣ ሮናልዶ፣ ትልቁ ሪቫልዶ፣ ፊጎ፣ ዚዳን፣ ቤካም፣ ራውል፣ ሮቤርቶ ካርሎስ፣ ሮናልዲኒዮ፣ ጎቾ፣ ዣቪ፣ ኢኒየስታ፣ ሊዮኔል ሜሲ፣ ክሪስቲያኖ ሮናልዶ፣ ኤል ክላሲኮ ፈጽሞ የማይዘነጋቸው የዓለም እግር ኳስ ጠበብቶች ናቸው። ሁለት ሺህ አንድ ከ14 ዓመታት በፊት ካምፕኑ 90,000 ታዳሚ ኤል ክላሲኮን ሊከታተል ተገኝቷል። ካታሎናውያን የነጻነት ተምሳሌታቸው በሆነው ባርሴሎና ደምቀው 113 ዓመታት ሙሉ በተቀናቃኝነት አብሯቸው የዘለቀው ማድሪድን ሊያንበረክኩ እንደ ሁልጊዜውም ቆርጠዋል። ከፍተኛ ጩኸት፣ ስሜት፣ ብስጭትና አስጸያፊ ስርቦች በካምፕኑ ይሰማሉ። ፍሎሬንቲኖ ፔሬዝ ብልጡ የማድሪድ ፕሬዚዳንት በጊዜው በምርጫ ዘመቻቸው ተፎካካሪዎቻቸውን ለመርታት አንድ ነገር ቃል ገቡ። በቃ ከመረጣችሁኝ ከባርሴሎና የጊዜው ኮከብ የነበረው ሉዊስ ፊጎን ወደ በርናባው አመጣለሁ አሉ። ለቃላቸው ታማኝ የሆኑት ሰው ተመርጠው ፕሬዚዳንት በሆኑበት ማግስት ፊጎን ሪከርድ በሆነ ዋጋ ከጠላታቸው መንጋጋ ፈልቅቀው ወሰዱ። ይህ የጋላክቲኮ ፖሊሲ አቀንቃኙ ቢሊየነር ተግባር ካታሎኒያኑን አበሸቀ። ለኤል ክላሲኮ በነጩ መለያ ደምቆ ወደ ካምፕኑ የተመለሰው ሉዊስ ፊጎ ከፍተኛ ተቃውሞ አጋጠመው። እንደ ይሁዳ የታየው ፊጎ በካምፕኑ በቢራ ጠርሙሶችና የአሳማ ጭንቅላት ውርጅብኝ አቀባበል ተደረገለት። ከኤል ክላሲኮ የማይረሱ ክስተቶች አንዱ ለሁለቱ ባላንጣዎች እያወራን ነው። የደርቢዎች ሁሉ አባት ስለሚሰኘው ኤል ክላሲኮ እየተናገርንም ነው። ስለ ኤል ክላሲኮ ታላቅ የባርሴሎናና ማድሪድ ፍጥጫ እያነሳን ከሆነ ፈጽሞ ማራዶናና ሮናልዲኒዮን አንዘነጋቸውም። ሁለቱ የኳስ ጠበብቶች በባርሴሎና መለያ ደምቀው በኤል ክላሲኮ ጨዋታ ማድሪዲያኑን ሳይፈልጉም ቢሆን በምትሃታቸው አስጨብጭበዋል። ይህንን የኤል ዲያጎና ጎቾ ተአምርን ትንሹ አርጀንቲናዊ ሊዮኔል ሜሲም ደግሞታል። የማድሪድ የጋላክቲኮ አብዮት ለመቀልበስ ከላሜሲያ የጎረፉት ሜሲ፣ ዣቪ፣ ኢኒየስታ፣ ቡስኬት፣ ፒኬ፣ ፔድሮ የመሳሰሉ የባርሴሎና ኮከቦች በጋርዲዮላ መሪነት በኤል ክላሲኮ በተደጋጋሚ ነግሰዋል። 2010 ማድሪዲያን በሞሪኒዮ እየተመሩ በካምፕኑ የደረሰባቸው የ5-0 ውርደትንም ፈጽሞ አይረሱትም። የላሜሲያ ፈርጦች ከስፔን ባለፈ የዓለም እግር ኳስን በቁጥጥራቸው ስር ሲያደርጉ ማድሪዲያኑ የኃይል ሚዛኑን ጠብቆ ለመጓዝ ለባላንጣቸው አልተኙም። ጋላክቲኮ ቁጥር
ሁለት በካካ የተጀመረው አብዮት በሲአር 7 ደምቆ ጋሬዝ ቤል ጋር ደርሷል። የአርጀንቲና የጥበበኛ ሊዮኔል ሜሲና ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ የማያባራ የእርስ በርስ ፉክክርም የዓለም እግር ኳስ አፍቃሪያንን ለሁለት ከፍሎ ማከራከሩን ቀጥሏል። ሜሲ ወይስ ክርስቲያኖ ሮናልዶ እግር ኳስን ያደመቁ የኤል ክላሲኮ ያለፉት 6 ዓመታት ቀዳሚ ተዋናዮች? ካታሎኒያኑ ብዙ በለፉበት ታምረኛ ልጃቸው ሊዮኔል ሜሲ መካሉ ሎስ ብላንኮስ ባንጻሩ ባስገራሚ ታታሪነቱ ራሱን ወደ ዓለም ኮከብነት በለወጠው ውድ ልጃቸው ክርስቲያኖ ሮናልዶ ይኮራሉ። ቅዳሜ 12 ሰዓት ከሩብ በካምፕ ኑ ባርሴሎና ከሪያል ማድሪድ፣ ሲአር 7 ከሜሲ፣ ዚነዲን ዚዳን ከሉዊስ ኤንሪኬ ይፋጠጣሉ። እንደው ጊዜውም ከ500 ሚሊዮን በላይ የዓለማችን የቴሌቪዥን ተከታታዮች ውድድሩን በንቃት የሚከታተሉ። As the world's two biggest football clubs go head to head.